ምን እንደው ለአብነት ያህል ፕሮጀክቶች መጥቀስ እንችላለን? ኤምባሲው እርሶ የተቆጣጠሩ የተከታተሉ የእስራኤል ባለሀብቶችን መተው እዚህ እንዲሰሩ የመሳሰሉ ኢንቨስትመንትን ይሄ ጆይንት ቬንቸር ከእስራኤል ባለሀብቶች ጋር ኢትዮጵያ እንዲሰሩ የሚደረገውን እንቅስቃሴ ቢያስቀምጡልን። እንግዲህ ብዙ ነገሮችን በተለያየ ዘርፉ እየሰራ እንገኛለን። አሁን በተለይ በሳይንስ ስልጠናን በተመለከተ እንዲያው ወደዚህ አሁን ከመጨረሻው ልጀምርና ኢኖቬሽን በተመለከተ ይሄን በተመለከተ የኛ ኤክስፐርቶች ባለፈው ወር እዚህ መጥተው ለሳምንት ያህል ከኢኖቬሽን ሚኒስተር የመሳተፍ እድል ገጥሞኛል። በዚህ አጋጣሚ ክቡር አምባሳደር እንግዲህ እርሶ ያዩት ነው ማለት ነው። ይሄን ያዩትን በመምጣት በሁለቱ ሀገር ሁለቱ ከዚህ ያለው ዕውቀት ከዚህ ያለው ወጣት በይበልጥ እንዲማር እንዲሰለጥን በማድረግ ያንን አካሂደናል። ባለፈው ወር ከክቡር ሚኒስተር ዶክተር በለጠ ሞላ እሳቸው ጋር የኢኖቬሽን ሚኒስተር እንደገና ደግሞ ክብርት ሚኒስተር ሙፋራት ከሳቸውም ጋር በመገናኘት በአንድ በኩል ስራን በመፍጠር ሁለተኛ ቴክኖሎጂውን በማድረግ ይህንን ባለፈው ጊዜ የሁለቱን ሀገር ቴክኖሎጂውን ልውጥ ለማድረግ እንዲያውም ሚኒስተሯ ሄደው ነበር እስራኤል ሀገር ለሳምንት ዴሌጌሽን ወደ 20 የሚሆኑ የመንግስት ኤክስፐርቶች የሆኑ እዚህ አብረው ሄደው ማየት ማመን ነው ስለሚባል ሄደውም እንዲያዩ ከዛም ኤክስፐርቶች እዚህ እንደመጡ እስራኤሎች ከዚህም ደግሞ ዴሌጌሽን ደግሞ ወደ እስራኤል ሄደው የተመለሱበት ይሄንን እርሶም አይተውታል ተሳትፎበታል። ሌላው ደግሞ በተለይ በዚህ ግብርናን በተመለከተ በእኛ በኩል በእስራኤል እንዳልነው በቴክኖሎጂው በተለይ ይሄ ኢሪጌሽንን በተመለከተ ውሃዎች ጠብጠብ እያሉ እንትን እንደሚሉ ዝርኝነት የተለያዩ ዘሮች አሉ። ፍሬም ይሰጣል፣ ፍሬም ማይሰጣል። ለምሳሌ አሁን አቮካዶ ስንመለከት የኢትዮጵያ አቮካዶ ዝም ብሎ ትልቅ ዛፍ ነው የሚሆነው፣ ምንም አይሰጥም። ግን አሁን እስራኤል በተለይ በአሁኑ ሰዓት በተለይ ይሄን አቮካዶ ዝርኝነት ያለው በጣም ለሰው ልጅ ጠቃሚ ስለሆነ ከዚህ አልፎ ተርፎ ለኢትዮጵያ እንድታወጣው የውጭ ምንዛሬ ማግኘት የምትችልበት አሁን ኢትዮጵያ የውጭ ምንዛሬ የምታገኝበት አንዱ ቡና ነው ትልቁ። ይሄ አሁን ከቡና የበለጠ ለኢትዮጵያ ሊያመጣ የሚችል ነው። ኢትዮጵያ ደግሞ መሬቷ ተስማሚ ነው ለዚህ ለአቮካዶ፣ የአየሩ ጸባይ ውሃውም አለ። ይሄ ቢስፋፋ ይሄ ደግሞ ያለው ዘር ደግሞ ትንሿ እንትን ደግሞ ብዙ ፍሬ ነው የምትሰጠው። ስለዚህ ይሄ እንዲስፋፋ ከ4 ሚሊዮን ችግኝ በላይ ለገበሬው በነፃ አከፋፍለናል። የአቮካዶ አሁን ይሄ በዚህ ወደ ጎጃም ባህር ዳር ቢኮሎ አባይ በሚባለው በዛ ብዙ ከዛ የሆነ እንትን ወርክሾፕ ነበረ፣ በዛ ተከፋፍሏል። በዚህ በደቡብ ክፍሉም ደግሞ እንደዚሁ በዋሳ በዚህ ይርጋለም በሚባለው እንደገና ደግሞ በሰሜኑ ክፍል ደግሞ ሰቆጣ ምናምን በሚባለው አካባቢ ደግሞ በዛ በተለያዩ ቦታዎች እየተስፋፋ ነው። ዛሬም በገበያም እያየነው ነው፣ በሱቆቹም የምናየው ነው። ይሄ በአውሮፓ፣ በአሲያ፣ በሲን፣ በቻይና፣ በሆዱ፣ በጃፓን የሚፈልጉት በጣም ተፈላጊነት ያለው ፍሩት ነው። ይህንን በተመለከተ እኛ ከአሜሪካኖች ጋር በጋራ ያደረግነው ፕሮጀክት ነው። ለ10 ዓመት የቆየ ነው። በአሁኑ ወቅት ያው ጨርሰን ለመንግስት አስረክበናል። ለግብርና ሚኒስቴር የነበሩትን ወርክሾፖችን
በየቦታው በሰባት ቦታዎች ነበሩን ወርክሾፖች። እነዛን ወርክሾፖችን ለመንግስት ለግብርና ሚኒስቴር አስረክበናል። በዚህ አመት ሁሎችንም የነበሩትንም እቃዎችንም ወርክሾፖችን ሁሎችንም አስረክበናል። ይህን ይመስላል ለምሳሌ በአንዱ ግብርና። ሌላው ደግሞ ፉድ ሴኩሪቲ የሚባላል። ፉድ ሴኩሪቲ የሚባለው ደግሞ ገበሬዎችን ማሰልጠንና የተለያዩ አትክልቶች አሉ ከሽንኩርት ጀምሮ ከቲማቲም ጀምሮ በምን አይነት ዘዴዎች መብቀል እንዳለባቸው በምን አይነት ውሃዎቹ ጠብጠብ እያሉ እንደሚሉ ያንን ከ75,000 በላይ ገበሬዎችን በዚህ በደቡብ ክፍል አስተምረናል። ይህንን ያስተማርነው የኛ እስራኤላውያኖች የበጎ ፈቃደኝነት የሚያሰለጥኑ ድርጅቶች ናቸው። ይህንንም ደግሞ ከክብርት የኢሪጌሽን ሚኒስተር ብርሃኑ ልንጅስ ነው። እነሱ ጋር የነሱ የኢሪጌሽን ሚኒስተር ከነሱ ጋር በመሆን ሂደን አይተን ሴሬሞኒውንም ሁላ በድሬዳዋ በሐረር አይተናል። ውጤቱም በጣም ጥሩ እያሳየ ገበሬዎች በጣም ከነበራቸው ዛሬ ብዙ እየተለወጡ እውቀት እያገኙ ይህንን እየሰራ እንገኛለን። እንደገና ደግሞ ሕክምናን በተመለከተ የተለያዩ የጋራ ትምህርትን በመውሰድ በተለይ የልብ ሕክምና ቀዶ ጥገና እስራኤል አሰልጥና 17 ዓመት አሰልጥና ዶክተር እያዩ የሚባሉ እሳቸው ከዚህ ከጥቁር አንበሳ ጋር አሁን እሳቸው እንዲያቋቁሙ የሴክሽን የልብ ሴንተር እንዲያቋቁሙ እየረዳን ነው። ከዚህ ዛሬ በዚህ አመት ውስጥ ከ100 በላይ የሚሆኑ ኢትዮጵያውያኖች ህፃናት ከተወለዱ ጀምረው ማለት ነው የልብ ችግር ያለባቸው ወደ እስራኤል ከ100 በላይ ሄደው ሕክምና አድርገው ቀዶ ጥገና አድርገው ተመልሰው ጤነኛ ሆነው ይሄን እንትን ይላል። ይሄ ግን አንድ ሰው ለመውሰድ ቢያንስ ከ$20,000 በላይ ያስፈልገዋል። በጣም ውድ ነው። እንደገናም የላቸውም። ይህን የምናደርገው በነፃ ነው የምናደርገው። ነገር ግን ይሄ እንዳይሆንና እንደዚህ አይነቱ ከዚህ ከጥቁር አንበሳ ወይም ደግሞ እዚህ ኢትዮጵያ እንዲሆን እንዲያውም የዚህ የጤና ሚኒስቴር በነገሩ ላይ የኢትዮጵያ መንግስትም እንትን ብሎ ይሄን የምናደርገው በአፍሪካ በጠቅላላ አፍሪካ ሀገር በኤዥያም ሁላ እየመጡ ነው የሚረዱ። እስራኤል ሀገር የምታደርገው እስራኤል ሀገር ለኢትዮጵያ ብቻ አይደለም ለአፍሪካ ሀገራት ቅድም ላነሱተይ አፍሪካ አህጉር ለሚለውም እሱንም እናደርጋለን። ግን የኢትዮጵያውን ብቻ ስንመለከት እንደዛ ነው። እኔ እንዲያውም ሀሳቤ ምንድነው ኢትዮጵያ ከመሬት ስፋቷ አንጻር ካላት ፖቴንሻል የተማሩ ዶክተሮች ስፋት አንድ የሚማር አለ። አሁን ይህንን ቀዶ ጥገና በተመለከተ ገና ሊጨርስ ቅርብ የሆነው ዶክተር አለ እስራኤል ሀገር። ነርሶች ደግሞ 2 አሉ እየተማሩ ያሉ። ይህንን የኛ ስኮላርሺፕ ተደርጎ ነው የሚማሩተኝ። አሁን እነዚህ ከዚህ ቢቋቋም ኢትዮጵያ ቢቋቋም ለአፍሪካ እውነት ነው መልስ መስጠት የሚችል ሀገር ነው። ምክንያቱም አዲስ አበባ የአፍሪካ መዲና ስለሆነች ሁሉም እስራኤል ሀገር ከሚሄዱት እንደገናም ብዙም ገንዘብ ስለሚሆን ከዚህ እንደዚህ አይነት ሴንትራል የሆነ ቦታ ቢሆን እንኳን ለሀገሯ ለሌላ ትሆናለች። ከዚህ ደግሞ እንዳጠኑተኝ ፕሮፌሰሮች የዚህ የኢትዮጵያ ፕሮፌሰሮች እንዳጠኑት ደግሞ ዶክተሮች 30% የሚሆኑ ህፃናቶች በልብ ህመም ይጎዳሉ። አሁን ይህንን የሚያገኙት ትንሾች ተወሰነች ፐርሰንት ነው የሚያገኙ እንጂ ሁሉም አያገኝም። አሁን ቅድም ያልነውን ማለት ነው። ስለዚህ ይሄ ቢስፋፋና በመንግስት በኩል ቢል በጤና በኩል ብዙ እርዳታ በዚህ ብቻ አይደለም በሌላም በተለያየ መስኩም
በብዙ አሁን የሴትን እንትን በተመለከተ 7 እንትኖች ደግሞ እንደዚሁ ከጎንደር ዩኒቨርሲቲ ሰልጥነው ጨርሰው የሴቶችን ማህፀን በተመለከተ እነሱ ደግሞ ፕሮፌሽንነት ተሰጧቸው ስራ ጀምረዋለኝ ጎንደር። በጣም ጥሩ እና በተለያየ መልኩ ይሄን መስራት ይቻላል። ሌላው ኤክሰለንስ እርሶ ላሉተኝ ለምሳሌ በዚህ በአየር ሁኔታ የሁለት የኢትዮጵያ የአየር መንገድ እና የእስራኤል የአየር መንገድ በጋራ የእስራኤል ኤሮስፔስ የሚባለው እና የኢትዮጵያ በጋራ ፕሮጀክት አለና አሁን በአሁኑ ወቅት ሶስት ካርጎ የሰው የሚጭነው ወደ ካርጎ መለወጥ ብዙ እቃዎችን ለማውጣት ወደ ውጭ ለመውሰድና ለማምጣት ለኢትዮጵያ አሁን ስምምነት ተደርጎ እየተሰራ አሁን በአሁኑ ወር ውስጥ አንዱ አውሮፕላን ካርጎ ትልቅ ጃምቦ በአፍሪካ አንደኛ የሆነው እሱ ተጨርሷለኝ። በቅርብ ጊዜ ሴሬሞኒ ይሆናለኝ። እናንተም የምታዩት ይሆናል። ሌሎችም ደግሞ በቀጣይነት ተጀምረዋል ለመስራት። ይሄን የመሰለ ፕሮጀክት ደግሞ ጀምረናል፣ እየሰራን ነው። ባለፈው ጊዜ ደግሞ የኢትዮጵያ እስራኤል የሚል ኮምበር ኦፍ ቻምበርስ ኦፍ ኮመርስ እንትን አድርገናለኝ፣ ግንኙነት አድርገን ብዙ የኢትዮጵያ የተለያዩ ኤጀንሲዎችና የእስራኤል ኤጀንሲዎች በመገናኘት ስምምነት እንዲያደርጉ በተለያየ መልኩ አብረው እንዲሰሩ የካምፓኒዎችና ኤጀንሲዎች በመገናኘት የጋራ ስራ እንዲሰሩ በዚህ በቴክኖሎጂው ኮንፈረንሱን አካሂደናል ባለፈው 2 ወር። እንደውም እዚህ ላይ ትምህርትን ስንቋጭ እውቀት ከእስራኤል እየተሻገረ ቴክኖሎጂ ትራንስፈር የተደረገ ነው። ውድ ስለሆነ ኢትዮጵያ መጥቶ ሴንተር ማቋቋሙ ገንዘብ ሴቭ ይደረጋል፣ ብዙ ሰው ይታከማል። እዚህ ላይ ቢጨምሩልኝ ምን ያህል ተማሪዎች ስኮላርሺፕ ይሰጣላቸው የእስራኤል መንግስት? እስራኤል ብዙ ዩኒቨርሲቲ አላት፣ ብዙ በሕክምና ነው በሶሻል ሳይንስ ነው የሚሉትን ቢጨምሩ ከተቻለ ደስ ይላል። እና ምንድነው ለምሳሌ አሁን ይሄንን ካርጎ ያልነውን የኔ ቪዥን ምንድነው ያነጋገርኳቸው ያለሁተኝ አሁን አቶ መስፍን ጣሰውን የኢትዮጵያን እንትን ኃላፊ እንደገናም በእኛ በኩል አነጋግሬያቸዋለሁኝ የኛን ኢዝራኤል ኤሮስፔስ። እንግዲህ ዓላማው ይሄንን ብቻ አድርገን የኢትዮጵያን ካርጎ ብቻ አድርገን እንዳንሄድ፣ ይሄ ቀጣይነት እንዲኖረው፣ ቀጣይነት ከዚህ ሴንተር ከሆነ ለምሳሌ ይሄ ካርጎ የሚሰራው ከዚህ ቢሆን ኢትዮጵያና እስራኤል በአንድ ሆነው በጋራ አፍሪካ ያለውን በተለያየ መልኩ እንኳን በአፍሪካ በኤዥያ ያለውን ይሄ እውቀቱ ካለ ሰራተኛዎችን ከሰለጠኑ ከዚህ ቦታውም አለ ወጣትም እዚህ አለ የስራ ዕድል ስለሚፈጠር፣ ስለዚህ ይሄን እንዲቀጥል ነው ዓላማ። የኔ ዓላማ ይሄ ሴንትራል ሆኖ የአዲስ አበባ ኤርፖርቱ ከዚህ ማንኛውም በዓለም ያለ ካርጎ ከዚህ ተለዋዋጭ እንዲሆን መለወጫውንም መጠገኛውንም እንደገና ደግሞ ከዚህ ይሄ እየሰፋ ቢሄድና በተለይ ከዚህ ለአፍሪካ አጠቃላይ መልስ የሚሰጥ ከዚህ ልክ አፍሪካ ዩኒየን እንደተባለው ይሄ ደግሞ የሴንትራል የዚህ እንትን እንዲሆን ማዕከል እንዲሆን በዚህ ላይ ሀሳቡ አለ። ይህንን ሀሳቡን ተመካክረን ለወደፊቱ ያው በእርግጥ በሁለቱ የመንግስት ካምፓኒዎች የሚወሰን ይሆናል። ይህን ግን እየተነጋገርንበት ነው። ለወደፊቱ የምናደርገው ይሆናል። ትልቅ ስራ ነው።
በጣም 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 ትልቅ ስራ ነው። ምን ያህል እንደው እስራኤል የሚማሩ ኢትዮጵያን ልጆች አሉ የሚታወቅ ከሆነ በቁጥር በአንደርግራጁዌት ደረጃ በማስተር በፒኤችዲ የኢትዮጵያ በርካታ ዩኒቨርሲቲ ያላትና ፋክልቲዎቹ የትምህርት እድል የሪሰርች እድል ይሰጣሉ ወይ አላቸው ወይ ሄደው ይሰራሉ ወይ ከእስራኤል ወገኖች ፕሮፌሰሮች ጋር ጆይንት የሆነ ፕሮጀክት በተለያዩ ፊልዶች ላይ ይሰራሉ ወይ የሚለውን እንደው ቢያጋሩን። አዎ ቅድም እንዳልነው በተለያዩ ፊልዶች ስኮላርሺፖች ይሰጣሉ። ያው ቅድም እንዳልነው እንግዲህ እስራኤል ትንሽ ሀገር ናት። እንደ አሜሪካ ያለች ሀገር አይደለችም። ነገር ግን በተለይ በግብርናው በተለያዩ ፋካልቲዎች አሉ። በዛ የኢትዮጵያ ዩኒቨርሲቲዎች እየላኩ ተማሪዎች ከዛ ይሰለጥናሉ። በተለይ በግብርናው በኩል የግብርናን ሙያ የሚሰለጥኑ አሉ። በሕክምናው ሄደው የሚሰለጥኑ አሉ። እና ስኮላርሺፕ ትሰጣለች። በእርግጥ ብዙ ይሄን ያህል በመቶ የሚቆጠር ነው ሳንል በተለያየ መልኩ ይሄ የአጭር ጊዜ እንትን አለ። የአጭር ጊዜ ኮርሶች አሉ፣ የረጅም ጊዜ ኮርሶች አሉ። የአጭር ጊዜ ኮርሶችን በተመለከተ በብዛት ነው የሚሄዱት። አሁን ባለፈው ጊዜ የጅማ ዩኒቨርሲቲ ልኮ ተመልሰዋል። የዋሳ ትምህርት ቤት ኮሌጅ እንትንም ልኮ ተመልሰዋል። ቅድም እንዳልኮተ የጎንደር ዩኒቨርሲቲ ደግሞ እንደዚሁ እና የአጭር ጊዜ እንትን ያለው ብዙም እንትን ስለማይል በአሁኑ ቅርብ ጊዜም ደግሞ ሰደናን። በእርግጥ እኔ ቁጥሩ ይሄ ነው ብዬ እንትን ለጊዜው ማወቅ አልችልም እንጂ ይሄ በአጭር ተርም ደርሰው የሚመጡ ለወር ለ2 ወር ከዛም በታች ለ2 ሳምንት በየጊዜው ይሄዳሉ። በየጊዜው ይሄዳሉ። ለረጅም ተርም የሚሄዱት የተለያየ እንትን ያለ ደግሞ እንትን ቀነስ ያለ ሆኖ በዛ መልክ እናደርጋለን። ተጨማሪው ደግሞ በእንትን ኦንላይን ደግሞ አለ። ኦንላይን ደግሞ ብዙ እናሰለጥናለን። ስለዚህ ብዙዎች ይሳተፋሉ። ኦንላይን የአጭር ተርም ጊዜ የረጅም ተርም ጊዜ በተመለከተ በተለያየ ቴክኖሎጂውን በመቅሰም ከዛ ተምረው ከዚህ እንዲያስተምሩ እየሰፋ እንዲሄድ በዚህ ላይም ደግሞ ብዙ ጥረት ይደረጋል። እኛም ደግሞ ቪዛን በተመለከተ እያዘጋጀን ነው የምንልካቸው። ይህንን በተመለከተ ከዚህ እና ጥሩ ስራ ይሰራል። ከዛም በሴኩሪቲውም በኩልም ደግሞ እንደዚሁ አይነት አለ ግንኙነት አለ። በዚሁ ላይ ደግሞ ብዙ ነገሮች ይሰራሉ፣ እየተሰሩ ነው በጋራ። በጣም አመሰግኖታለሁ። ሪሊ ብዙ አስተዋጽኦና እንቅስቃሴ ሪሊ የእስራኤል መንግስት፣ የእስራኤል ህብረተሰብ፣ የእስራኤል ምሁራን በሀገራችን ውስጥ ለጋራ ብልጽግና እያገዙ ነው። በጣም አመሰግኖታለሁ። አሁን ወጣ እንበል ወደ መልታ ላይ ተራል ወጣ እንበልና እስቲ እስራኤልና አፍሪካንን እስራኤል እርሶም የአፍሪካ ህብረት ቋሚ መልእክተኛ ኖት። የአፍሪካን ጉዳይ በየሳምንቱ ይከታተላሉ፣ በየዕለቱ ይከታተላሉ። ግንኙነቱን በተመለከተ 54 አፍሪካ ሀገራት አሉ። የእስራኤል ፎረን ፖሊሲና ዲፕሎማሲ እንደው ዋናው አንጓ የሆኑት ማገር ፕሪንሲፕሎች ምንድን ናቸው? አፍሪካን በተመለከተ እንደው ቢያጋሩን። እንግዲህ ያው ሁላችንም እንደምናውቀው እስራኤል ከአፍሪካ ጎን ያለች ሀገር ናተኝ። ከአፍሪካ ቀጠና ከዚህ ካለው ቀጠና ጋር ጥሩ ግንኙነት ትፈልጋለች። እስራኤል በተለያዩ አፍሪካ ሀገራት ከ46 ሀገራት ጋር ግንኙነት አለን። የዲፕሎማሲ ግንኙነት አለን። ከ54ቱ 46ቱ ጋር ግንኙነት አለን እና በተለይ አሁን እንዳልነው በተለያየ መልኩ በትሬዱ
በዚህ አህጉር ውስጥ የንግድ ልውጦች ይደረጋሉ በተለያየ መልኩ። እስራኤል ደግሞ ያላትን እውቀት ችሎታ በአፍሪካ ሀገራት ብዙ ታካፍላለች። በተለያዩ ሀገራት ታካፍላለች። ኤምባሲዎች አሉና ከነሱ ጋር በመሆን በመነጋገር ብዙ ስራዎችን እንሰራለን። በሕክምናውም በኩል በጤናውም ዘርፍ በኩል እንሰራለን። ይሄ አሁን የኮቪድን በተመለከተ የተለያዩ እርዳታዎችን እስራኤል በምትችለው ባለፈው አመት ከስንት ነው ወደ 2 ሚሊዮን የሚሆን ለአፍሪካ ሀገራት ቫክሲኑን አከፋፍላለች፣ ለግሳለች። እንደገናም ደግሞ ሴኔተሪ የሆኑ ነገሮችንም ሰጣለች። ከዛም ደግሞ ከዚህም ኢትዮጵያም በተመለከተ ከዚህም ቢሆን እንደዚሁ የተለያዩ እንትኖችን ሰፖርት አድርገናለኝ። እርዳታዎችን የሕክምናን የኮሮናን በተመለከተ እና ይህን በተመለከተ ግንኙነት አለን። ሌላው ደግሞ በዚህ በአፍሪካ ደግሞ ሰላም እንዲሆን እስራኤል የምትፈልገው ሰላም እንዲሆን ይኸው ከአረብ ሀገራት እነሱ ጋርም ሰላም እየተፈጠረ እርሶም እንደሚያውቁት የአብርሃም አግሪመንት የሚባለው ስምምነት የተደረገው ከሱዳን ከሞሮኮ እንደገናም ደግሞ ኤሚሬት የሚባሉትን ሀገራት ጋር ግንኙነት እያደረግን ነው እና ከመነሻውም ቅድም እንዳልነው በሞሮኮ፣ በቱኒዚያ፣ በአልጄሪያ፣ በግብፅ፣ ኢትዮጵያ አይሁዳውያን የነበሩበት ቦታ ግንኙነት ያለብን እትብታችን የተቀበረበትም ሀገር ነው። ስለዚህ እስራኤል በምትችለው አቅም በተለይ ቅድም እንዳልነው በተለይ በኢትዮጵያና በእስራኤል ያለው ከሁሉም ሀገር የበለጠ ነው ያለው ግንኙነት ቅድም ስትራቴጂክ የሆነ እና ያንንም በማጠናከር ሰላማዊ የሆነ ቀጠና እንዲሆን የእስራኤል ፍላጎቷ ነው። በተለያየ መልኩ አሁን እንዳልነው ኢኖቬሽኑን ሳይንሱን በማምጣት ቴክኖሎጂውን ወጣቱ የመማር እድል እንዲኖረው የተማሩት ተመልሰው እንዲያስተምሩ ሀገራቸውን እንዲጠቅሙ እንዲያስተምሩ ትምህርት ካለ ሁሉም ቁልፉ ትምህርት ስለሆነ ትምህርት ካለ ያን የተማረው ሀገሩን እንዲሰለጥን ያደርጋል። ብዙ ነገሮች ሊፈጠሩ ይችላሉና ይህን በተመለከተ እንሰራለን በጣም ጥሩ አፍሪካ ሀገራት ጋር በጣም ጥሩ ነው። ጥሩ አብራርተውታል። እንዲያው እሱ ላይ ለጊዜው ብንቆይ ጊዜዎች ይለዋወጣሉ። ሰላም ብልጽግና ለመምጣት ሰላም ያስፈልጋል። አገራት እና ህዝቦች ገበሬው ለማረስ ለማስተማር አስተማሪው ለማስተማር ሰላም መረጋጋት ያስፈልጋል። አፍሪካ ሀገር ውስጥ ችግሮች አሉ። ወደ ኋላ ደግሞ ስንመለስ እስራኤል ራሷን የቻለች ሉዓላዊ ሀገር ናት። አፍሪካ ውስጥ አይዞሌትድ የነበረች ናት ባለፉት ቀደም ባሉት ዓመታት። ያንን ሰብራ ወጥታ ነው። ለምሳሌ የመጀመሪያው ካምፕ ዴቪድ አግሪመንት ነው በጠቅላይ ሚኒስትር ቤናም ቤጊን እና በጊዜው በእስራኤል ሟቹ ማን ነው በግብጽ ሟቹ አንዋር ሳዳት መካከል እሱ ነው አንድ ብሬክ ትሩ የነበረው። ከዛ በፊት ዲፕሎማቲክ ግንኙነት እንኳን ከመካከለኛ ምስራቅ ሀገራት ጋር እና ከሰሜን አፍሪካ ሀገራት ጋር አልነበረም። ያን ሁሉ አልፋ ወደ አብርሃም አግሪመንት ደርሳለች። ራሱን የቻለ ሂደት ነው ለማለት ነው። አይዞሌሽኑም የተሰበረ ነው ማለት ነው። ይሄ ትሬንድ እየቀጠለ ነው እንደምናየው። የእስራኤል ፎረን ፖሊሲ ጥንካሬ ውጤት ነው ብለው ይገምታሉ። ይሄ አካሄድ ይሄ ስትራቴጂ የእስራኤል መንግስት ጠንካራ የሆነ ፎረን ፖሊሲ እና ዲፕሎማሲ አካሄድ ውጤት ነው ብል ይስማማሉ? እንግዲህ እስማማለሁ። እንግዲህ ምንድነው እስራኤል ቅድም እንዳልነው
ጥንታዊ ሀገር ናት። ብዙ ሺህ ዓመት የኖረች ሀገር ናት። ሀያላን መንግስታት የተለዋወጡ ቢገዟትም ህዝቧ እንዳለ ሆኖ ተበታትኖ የኖረ ከዛውም የኖረ ነፃነቱን ፈልጎ ከጎረቤት ሀገር በሰላም መኖር የምትፈልግ ሀገር ናት። ነገር ግን አንዳንድ ሀገራት በአረብ ሀገራት እናጥፋሽ የሚሉ አሉ። እስራኤልን እናጥፋት የሚሉ አሉ። በአንድ በኩል እኛ በእግዚአብሔር እናምናለን። የእግዚአብሔር ቃል ኪዳን አለ፣ በሱ እናምናለን። በሱ ነው የእስራኤል ህዝብ የሚያምነው። እስራኤልን እግዚአብሔር ጠብቃታል። ልጆቿ ደግሞ ጠንክረው ይሰራሉ። ዲፕሎማሲ ያሉትን በተለያየ መልኩ በሴኩሪቲውም በዲፕሎማሲውም በሁሉም ጠንክረን ሀገራችን ጠብቃለን። ለዚህም ብዙ መስዋዕትነት የተከፈለበት ነው። ስለዚህ ዲፕሎማሲው እንዳለ ሆኖ እግዚአብሔርም አለን፣ እንደገናም ሴኩሪቲያችንም የጠነከረ ነው። እኛ በሰላም እስራኤል በሰላም ነው ከጎረቤቶቿ ከአረብ ሀገሮቹ ጋር ምንም አይነት ጠብ ምንም አይነት ነገር አንፈልግም። በሰላም እንኖር፣ አብረን ተጋግዘን እንብላ፣ ሼር እናደርግ። እስራኤል ያላትን እውቀት ትስጥ። አሁን እኛ ባለፉት 15 ዓመት በፊት የውሃ ችግር ነበረ። ሚድል ኢስት እንትን ስላለ በረሃማ ብዙ ዝናብ የማይዘንበት ስለሆነ የውሃ ችግሮች አሉ። አሁን ያንን ከጆርዳኖች ጋር የምንካፈለው ውሃ አለ። ቲቤሪያ የምትባል ውሃ አለችና ያንን ከጆርዳኖች ጋር ነው። አሁን ያን ሁላ ችግር ሁላ ቀርፈናል፣ ቴክኖሎጂ ስላለ። እኛ እስራኤል ባላት አሁን ቴክኖሎጂ ከ20 ዓመት ወደዚህ የመጣው የጨውን ውሃ ወደ ውሃነት ወደ ንጹህ ውሃነት በመለወጥ ወደ 6 ፋክተር ያለን ዛሬ እንኳን ዛሬ ለኛ ለጠቅላላ ለአረብ ሀገራት ማከፋፈል ነው። እስራኤል አሟልታለች የውሃ ፍላጎቷን ማለት ነው። አሟልታ የበለጠ ለሌላ ሀገር መስጠት ትችላለች። ይሄ ምንድነው? እኛ አሁንም ምንድነው ያለነው በእስራኤል በሰላም እንኖር፣ አብረን ተከፋፍለን ያለውን እውቀት ያለውን እንትን በሰላም አብረን እንኖር የሚል ነው። ግን አንዳንዶች ብዙ እንትን የሚሉ አሉ። እስራኤል ማጥፋት አለብን ምናምን የሚሉ ሀገራት አሉ። ይሄ መሆን የለበትም። በነፃ መኖር የምትፈልግ ሀገር ሌላም ማትፈልግ በራሷ መስተዳደር የምትፈልግ ሀገር ናተኝ የሚል ነው እና ይህንን በተመለከተ ያለን ዲፕሎማሲውም ሴኩሪቲውም ራሳችን በማጠናከር ብዙ ወዳጅም ሀገርም አለን። በዩሮፕ በአሜሪካ ከዚህም በአፍሪካ ወዳጆች አሉን። ከነሱ ጋር አብረን በመስራት ሰላም ከሚፈልጉት ጋር አብረን በመሄድ ሰላምን ይዘን ጠንካራ ሀገር ሆነናል። ለዚህም ደግሞ ሰዎቹም ሀገሮችም ሌሎችም እናጠፋሽ ምናምን እያሉ መዋጋት የሚፈልጉም እያዩት ሲሄዱ ለአንድ ሀገር አህጉር ሰላም ነው። እንኳን እሱ አሁን ወደዚህም ስንመጣ ኢትዮጵያ ሰላም ያደረገች ኢትዮጵያ ለአፍሪካ ምልክት የሆነች ሀገር ናት። ቀኝ ግዛት ሳይገዛ ራሱን ጠብቆ ህዝቡ ነፃ የሆነ ሀገር አንደኛዋ ኢትዮጵያ ናት እና ይህንን ኢትዮጵያ ያሳየችው ናተኝ። ለዚህም ደግሞ ሰላም ያስፈልጋል። ሰላም እንዲሰፍንም ኢትዮጵያ ብዙ በንጉሱም አሁንም ሰላም በጎረቤት ሀገር ትጥራለች። ነገር ግን በጥባጭ ሳለ ንጹህ ማን ጥሩ ይጠጣ ይባል እውነት ነው እና በጥባጮች አሉ ከኛ ጋርም እንደዚህ። ነገር ግን ቀስ እያለ እየተሻሻለ ምን እያለ አሁን ካለነው ደረጃ ደርሰናል። በሁሉም ሀገር ሰላም እንዲሆን ምኞቴ ነው። እውነት ነው። ሰላም ነው መሰረቱ ለሁሉ ነገር። ሰላም ከሌለ ብዙ ነገር ይበላሻል። ሁሉ ጋር ማየት ይቻላል። ልክ ነው። ይሄ እንግዲህ ይሄን ካልን በኋላ ክቡር አምባሳደር ወደ ምን ይወስደናል? ስለ አፍሪካ እርሶም ኢትዮጵያ አፍሪካ አካል ናት። አፍሪካ ችግር አለ፣ ቻሌንጅ አለ። አንዱ ትልቁ ቻሌንጅ ቴሮሪዝም ነው። ሽብርተኝነት የተጠናከረ ነው የመጣው።
ጠናከረ ነው። በምዕራብ አፍሪካን ጀምሮ ቦኮ ሐራም አለ። በዓለም ደረጃ አይሲስ ነበር፣ ኋላ አይኤስ ኢስላሚክ ስቴት እሱም ተሸንፏል። ግን ቻፕተሮችና ሴሎች አሉ። አሁን የት አሉ ቢሉኝ ያቆታል እርሶ። ማሊ፣ ኒጀር እስከ ቡርኪና ፋሶ ትልቅ ቻሌንጅ አለ። ፈረንሳይ ሁሉ የምታቀነባብረው የምታራምደው G5 ሁሉ አለ። እንደውም በቅርቡ ነው ያለቀው የቆመው። እንዲህ አይነት ሁኔታዎች አሉ። ኢስላሚክ ስቴትም ሆነ አልካሂዳ ኦፐሬት ያደርጋሉ። ቦኮ ሐራም ካሜሩን፣ ሰሜን ናይጄሪያ እና ካሜሩን እስከ ሌክ ቻድ ድረስ ትርምስ እየተፈጠረ ነው። ምስራቅ ስንመጣ አልሸባብ አለ ሶማሊያ። ኢትዮጵያም እየታገለች ነው እንደሚያውቁት። ይህን የመሳሰለ የእስራኤል ፖሊሲ ቴሮሪስት ድርጅቶች ላይ አፍሪካ ላይ አተኩረን ምን ይመስላል? እዚህ ላይ የሚሰጡት አስተያየት ካለ። አዎ ልክ ነው እንደተባለው የተለያዩ እየተደራጁ ቴሮሪስት የሚፈጥሩ በተለይኛ በእስራኤል ሀገር በጣም የምናውቀውና በጣም የሚታወቅ ነው። ይህን በተመለከተ ያለው ምንድነው? ፒስ ነው፣ ሰላም ፈጥሮ በአንድ በጋራ መኖር። ቴሮር እኮ ሁልጊዜም ሰዎችን በተለያየ ሽብርተኝነት በመፍጠር በማወክ ሀገርን በሰላም ህብረተሰቡ እንዳይኖር በሰላም ወጥቶ እንዳይገባ የሚያደርግ እኛ በእስራኤል ብዙ የምናውቀው ነገር ነው። ስለዚህ ብዙ በዚህም ልምድ አለን። ጥሩ ልምድ አይደለም ግን በዚህ ብዙ ልምድ አለን። ምንድነው በጋራ ሀገሮች እኔ እንደሚመስለኝ ከሆነ እንደ ሀሳብ በጋራ ሀገሮች በመነጋገር በጋራ የሚሰሩበትን ሳያውቁ የሚሳሳቱ ሰዎችም ሊኖሩ ይችላሉ። እነሱን የሚመከሩበትን የሚማሩበትን መንገድ በመፍጠር ጥሩ የሆነ ይሄ የቴሮሪዝም የሚባል ነገር እንዲቀር በእርግጥ እንደምናየው እየተስፋፋ እያለ ነው የሚሄደው። ያንን ግን እንደሚመስለኝ ከሆነ በጋራ ትብብር ሀገራት መንግስታት በጋራ ቢሰሩ ሸር ይደራረጋሉ። በእውቀት በኩል በሴኩሪቲውም በኩል መረዳዳት መደጋገፍ ይቻላል። ምክንያቱም ዝሮ ቴሮሪስት ህብረተሰቡ ወጥቶ ሰርቶ እንዳይበላ በህብረተሰቡ ሰላም እንዳይፈጠር የሚያናጋ የሚያውክ ሰው እንዲሰደድ የሚያደርግ እዛ አካባቢ ተሰዶ እንዲሄድ የሚያደርግ መጥፎ አስተሳሰብ ስለሆነ ነገር ግን ሰዎችን በዛ ዓላማ እንዳይሄዱ ማስተማር እንደገና ደግሞ ዲሞክራሲውን ደግሞ አስፍቶ ደግሞ ለሁሉም ቦታ እንዲኖረው እውነት ነው። ሁሉም ቦታ ኑሮት ያለም ጥያቄም ካለ ያን ጥያቄ እንዲያቀርቡ እድል መስጠት በተመለከተ በተለያየ መልኩ ይሄንን መስራት ሀገራት በጋራ ጠንክረው ቢሰሩ እስራኤል ሁልጊዜም ቢሆን ቅድም እንዳልኩተኝ ሰላም ፈላጊ ሀገር ናት። በሰላም መኖር ሸር አድርጋ ያላትን ሸር አድርጋ ቴክኖሎጂ በተለያየ መስመሩ አብራ መኖር አብራ ማደግ የምትፈልግ ሀገር ናት እና በዚህም ደግሞ ያው በአፍሪካም ይሄ ሰላም እንዲሰፍንና ሁሉም ሀገር አውቆ ሰላም እንዲሆን መስራቱ በጣም አስፈላጊ ነው እያስባለሁ። ትክክል ነው። ቻሌንጁ የሁሉም ነው። አዎ ሰላም ከጎደለ ጎረቤትም ሁሉም ይመለከተዋል። የሚቆም ነገር አይደለም እና የሚሉት ትልቅ ነጥብ ነው። አመሰግኖታለሁ ስላበራሩልን። አሁን እንግዲህ የቋጨን ነው የምንመጣውና እንግዲህ እርሶ ፎር ዘ ሬከርድ ከቤተ እስራኤል የመጀመሪያው አምባሳደር ኖት እንበል ወይስ እዚህ ላይ ኮሜንት ቢሰጡን? ኢትዮጵያ ሲመደቡ የመጀመሪያው ቤተ እስራኤላዊ ኖት?
አይደለሁም። ሁለት ካሁን በፊት አንድ ሴት ነበረች። አዎ ነበረች። እሷ ነበረች ወይዘሮ በላይነሽ ነው ስማቸው መሰለኝ። አዎ እና እኔ ሁለተኛ ነኝ። ሁለተኛ ነው። በጣም ጥሩ። ሌላ ሀገርስ የመመደብ የመሾም እድል ገጥሟቸዋል? ቤተ እስራኤላውያን በተለያየ ዲፕሎማቲክ ደረጃ ላይ ሊሆን ይችላል እየሰሩ ይገኛሉ ቤተ እስራኤላውያን ዲፕሎማቶች። አዎ እንግዲህ በአሁኑ ወቅት ያለነው የኢትዮጵያ ቤተ እስራኤል 2 አምባሳደሮች አለን። አንዱ በአንጎላ አንጎላ አለ። አምባሳደር ናቸው። በጣም ደስ ይላል። አዎ እኔ ደግሞ እዚህ ኢትዮጵያ ያለው እና ከአፍሪካ የተወሰነ ሀገራትን ያው ተከፋፍለን እኔ እንዳልኮተኝ የዚህ የአፍሪካ ህብረት እንደገና የብሩንዲ አንጎላ ያለው ደግሞ ያሉት ደግሞ የተወሰኑ ሀገራት እንደዚሁ እና በአሁኑ ወቅት እንደዛለን። ከዛ ደግሞ በእንትን ደረጃ በኮንሱል ደረጃ ደግሞ አሉ በተለያዩ አሁን በብሪሴል አለን። እንደገና ደግሞ ሌላ ቦታ እኔ ቦታውን ትዝ አይለኝም፣ ግን በኮንሱልና በዛ አካባቢ ደግሞ አሉ። እነሱ ደግሞ ያው እድገታቸውን ጠብቀው ደግሞ ወጣቶች እየመጡ ነው፣ እየተስፋፋ ነው። ያው በተወሰነ ጊዜ እንግዲህ ይሄን የምናደርገው በዚች 40 ዓመት ውስጥ ነው እንደዚህ እያደረግን ያለ ነው። ቅድም ያነሱት ነጥብ ምላሽ ይሆናል። የኛ ቤተ እስራኤላውያን ምን ያህል ባጭር ጊዜ አድገው በሚሊቴሪውም በሳይንሱም በፎረን ፖሊሲ በዲፕሎማሲውም እንደገቡ ያሳየናል። በጭብጥ ኢምፔሪካል ኤቪደንሱን ያቀርቡልን። መቼም በባህላችንም በምንም በበጎ መመኘት ጥሩ ነው ይባላል አይደለም አምባሳደር? እንስማማለን። መቼ ነው ጥሩ ተመኝተን እኔ በእኛ እድሜ አንድ ቤተ እስራኤላዊ ጠቅላይ ሚኒስትር ቢሆን ብናይ ኢትዮጵያም ኮሚኒቲ ደስ የሚለው ይመስለኛል። መቼ ነው የምናየው? እንደው የእርሶን እይታ ፍቃዶ ከሆነ እንግዲህ እኛ ቤተ እስራኤላውያኖች አሁን እርስዎ እንደተመኙልን እኛ በጣም ለኢትዮጵያ በጣም እንጓጓለን፣ እንወዳለን። ኢትዮጵያን ሁለተኛ ቤታችን ናት። ብዙ የኢትዮጵያ ቤተ እስራኤላውያን ዛሬ ወደ ሌላ ዓለም አይሄድም፣ የሚሄደው ወደ ኢትዮጵያ ነው ለመጎብኘት እረፍት ሲኖረው፣ ወጣቱም ሽማግሌውም ወደዚህ ነው የሚመጣው። በጣም ኢትዮጵያን አሁን እርስዎ እንደተመኙት እኛ በጣም እንመኛለን። ኢትዮጵያ ሰላም እንድትሆን እንፈልጋለን፣ በጣም እንወዳለን። እኔም ደግሞ አሁን ለምሳሌ እርስዎ የት ትመርጣለህ ብትመደብ ብለው ቢጠይቁኝ ኑሮ የምመርጠው ኢትዮጵያ ነው መመደብ ፈልገው። ይሄ ግን እግዚአብሔር ደግሞ ስለሰጠኝ በጣም አመሰግነዋለሁ። ምክንያቱም ሀገሪቱን ኢትዮጵያን በጣም እንወዳለን። ከዚህ ሀገር እትብታችን የተቀበረበት ነው። አባቶቻችን የተቀበሩበት ነው። ወንድሞቻችን በወታደርነት በተለያየ መልኩ ያገለገልንበት የምንወዳት ሀገር ናት። ሰላም እንዲሆን እርስዎ እንደተመኙልን እኛም ደግሞ ለኢትዮጵያ በጣም እንመኛለን። የኛ የኢትዮጵያ ቤተ እስራኤላውያኖች ለኢትዮጵያ በተለያየ እንዲያጋጥማት አንፈልግም። የኢትዮ ኤርትራ ችግር በነበረበት ጊዜ የተለያየ እንትን እያወጣን እያዋጣን የሌለን በማጠራቀም ለህብረተሰቡ ድጋፍ እናደርጋለን። የአባይን ግድብ በተመለከተ ብዙ ህብረተሰቡ በጣም ሰፖርት ያደርጋል ኮሚኒቲ። አዎ እንደገና አሁን ባለው ችግር የእርስ በርስ የመጋጨት ጦርነት የእርስ በርስ ምክንያት ብዙ ወገን ብዙ የተፈናቀለ ብዙ የተጎዳ ስላለ ይህም በተመለከተ ህብረተሰቡ በተለያየ መልኩ ሰፖርት ያደርጋለኝ። ገንዘብ በማዋጣት በመሰብሰብ በሚችለው ለተወሰነ ቦታ እንዲመጣ ማለት ለመንግስት እያስተላለፍነ የዲያስፖራው እንትን አለ። በዲያስፖራው በኩል እንደገና በመንግስት መስሪያ ቤቶች በተለያዩ መንገዶች በግልም እያመጡ እየሰበሰቡ
ይሰጣሉ እና የኢትዮጵያ ቤተ እስራኤላውያን ኢትዮጵያን በጣም ይወዳሉ እና ይሄ አሁን እርስዎ የተመኙልን ነገር በጣም ከመውደድ አንጻር ነው ማየት እንፈልጋለን ሳሉ ነው። እኛም ደግሞ እንደዚህ ኢትዮጵያ ሰላም ያላት ሀገር ሆና ሁላችንም ከዚሁ አብረን ኢትዮጵያውያንም ወደ እስራኤል ሀገር እንዲመጡ እኛም ወደዚህ እንድንመጣ እኔም እመኛለሁ። የእርስዎም ምኞቱም ደግሞ አሁን እንዳሉት ሊሆን ይችላል። ያው ትንሽ ምናልባት በእኛ ጊዜ በእኛ እድሜ ባይሆን በሚቀጥለው ጊዜ ይሆናል ብዬ አስባለሁ። ያው እስማማለሁ። ሚኒስትር ደረጃ እያየን ነው። ቤተ እስራኤላውያን በቀኝም በግራም በሴንተርም ፖለቲካ ይሄው በኮሊሽን መንግስቱም ቦታ ሲያገኙ በጣም ነው ደስ የሚለው ማየቱ ራሱ እና ስራቸውን መከታተሉ እና ማይሆንበት ምክንያት አይታየኝም እውነቱን ለመናገር እውነትና የሚሉት በጣም አመሰግናለሁ። ክቡር አምባሳደር መቼም በጣም ደስ የሚል ጊዜ ነው። ውይይትም ያደረግነው ትምህርታዊም ነው። ቤቶ ሁለተኛ ሀገሮ ትብቶ የተቀበረበት ሀገሮ ነው። ይሄ መቼም ተመልካቾቻችን በጣም እንትን ይላል ይቀሰቅሳል፣ ብዙ ስሜት ይቀሰቅሳል። ይሄን ካልኩ እንግዲህ ስንቋጭ መጨረሻ ላይ ስለ ቤተሰብ መጠየቅ መቼም ፕራይቬት ነገር ነው ይባላል። በጣም ፕራይቬት ነገር ደግሞ እንትን አይልምና መቼም ቤተሰብ አሎት ባለትዳር ኖትና እንደው ምናልባት እዚህ ላይ ልጆቹ የመሳሰሉት ኢትዮጵያ ጋር ያላቸው አታችመንት አዲሱ ትውልድ ናቸውና እሱ ላይ አስተያየት መስጠት ከፈለጉ ብቻ እንደው አንዳንድ መናገር ከፈለጉ ደስ ይለኛል። አዎ እንግዲህ በተለይ አሁን እርስዎ የጠየቁት ስለ አዲሱ ትውልድ ነው። አንድ እንደ ምሳሌ ላነሳለሁ ትፈልጋለሁ። ባለፈው ጊዜ አሁን የህዝብ ከህዝብ ግንኙነት በሚለው ስንሰራ የዚህ የኢትዮጵያ የእግር ኳስ የወጣቶች የትልቆች ሳይሆን የመካከለኛው ጁኒየሮች እነሱ ሂደው ነበር ወደ እስራኤል ሀገር እና ይሄ የኮቪድም ሁኔታም ስላለ ብዙ ሰው አልሄደም። ቲፎዞ ነው እና ይሄ ቲፎዞ ስላልነበራቸው ከዚህ አሰልጣኞች እና ፕሬዝዳንቱ ኢሳያስ ይባላሉ እሳቸው ጋር ይሄዱና እዛ ጨዋታ ይገጥማሉ ከእስራኤሎች ጋር እና ብዙ ይሄ ከኢትዮጵያ የመጡ ሲባል ብዙ ወጣት ከዛ የተወለደው ትልቁ አይሄድም መቼም ወደ እግር ኳስ ሜዳ ወጣቱ በቃ ወላጆቼ ኢትዮጵያ ናቸው የሚል ወጣቱ ይሄዳል። እዛ ሄዶ አሁን ተገልብጦ ቲፎዞ የሆነው ለኢትዮጵያኖች ነው እውነት በእውነት እና እነሱ ራሳቸው እዚህ መጥተው ነበረ ሲናገሩ በቃ እኛ ደግሞ በቃ ያሰብነው ኢትዮጵያንን ብለው ነው ያሰብነው እዛ የነበረው ቲፎዞ እና ወጣቱ አሁን እንዳሉት ወደ ቤተሰብ ስንመለከት ልጆች ወደ አሉ ልጆች 6 ልጆች አሉኝ። ስለዚህ ትልቆች ናቸው። አንዱ ወታደር ነው በአሁኑ ሰዓት ሁሉም እንትን ይላል። 3ቱ ጨርሰዋል። ሌሎቹ ግን 2ቱ እንትን ላይ ናቸው ያሉትኝ እና እነሱን ትንሾችን እና ያው ግማሾችን ትውልድ ቦታዬን የተወለድኩበትን ገጠር ምናምን ወስጄ አሳይቻቸዋለሁ እና ተደነቁ። በጣም ገረማቸው። እዚህ ነው የተወለድ ከዚህ ነው የነበርክ አዘዞ ማለት ነው አይደለም? አዘዞ ነው ያሉኝ ቅድም። እንዴት ብለህ ትምህርት ቤት? አዎ እንደዚህ ብዬ ነው በባዶ እግሬ ነው ከዚህ ተመለሱ። አምኑም በቃ አምኑ ግን ያውቃሉ እዚህ እንትን እና ይሄን ይመስላል። ያው እነሱም ይወዳሉ ለማየት ይመጣሉ። ብዙ ወጣት ዛሬ ወደዚህ ይመጣል። በእርግጥ ምንድነው ከዚህ እኛ በዚህ አጋጣሚ ማለት እንፈልገው በእርግጥ የኢትዮጵያ ህብረተሰብ ብዙ አሁን ነው ሚዲያ እንደዚህ የመጣና የታወቀ እንትን የመጣውና ብዙ የቤተ እስራኤልን ታሪክ ብዙን ስም አይታወቅ። አንዱ ቪዥን የኔ ከዚህ ከአዲስ አበባ የሆነ ሙዚየም ስለ ኢትዮጵያን ታሪክን በተመለከተ እንደገናም ወጣቱ መጥቶ ከዚህ እንዲያይ እንዲስብ ለሀገሪቱም ከዚህ ብዙ ቱሪስት ይስባል። ብዙዎችም ደግሞ እንደዚህ አለ እንደዚህ ነበረ ብለው መጥተው እንዲጎበኙ
ቱሪስቱን እንትን ለማለት እንደገና በሌላ በኩል ደግሞ የኛንም ባህላችን የቤተ እስራኤሎችን ለማስተዋወቅ ይህንን ያው በእርግጥ በእናንተም ሁላችሁም በመንግስትም በኩል ትብብር ቢሆን ይህንን ለማቆም ደግሞ ትልቅ ፕሮጀክት ነው። ትልቅ ነው። ግሩም ሀሳብ ነው። ይህ ቢሆን በጣም ጥሩ ሊሆን ይችላል። እንዳልነው ቅድም የሁለቱንም ሀገር የሚያያይዝበት የሚያታስርበት ሁኔታም ደግሞ በዛው ላይ ማሳየትና በዛው ላይ ማረጋገጥ ለትውልዱ ለአዲሱ ትውልድ ከዚህም ላለው መጎብኘት እንዲችል እንዲያውቅ እውነተኛ ታሪኩንም እንዲያውቅ እንዲማር ምርምር እንዲያደርግ ይረዳል። በጣም ትልቅ ሀሳብ ነው። ሪሊ ክቡር አምባሳደር መቼም ለሁሉ ነገር መቼም ለህይወት መጀመሪያና መጨረሻ አለውና ኢንተርቪውን ያው ማቆም በግድ ይላል። የሰዓት ጉዳይ አለ። እርሶም ወደ በርካታ ክብደት ያላቸው ጉዳዩ መመለስ አለቦት። እርሶን በቂ ጊዜውን ሰጥተውናል። እግዚአብሔር ያክብርልኝ። በአድማጮቼ በሁሉም ፊት እግዚአብሔር ያክብርልኝ ማለት ፈልጋለሁ። በናሁ ቲቪ ፊት ያሉት ወንድሞች ሰራተኞች በሁላችንም ስም ሌላ አይደለም። ብዙ ሀሳብ አንስተዋል። እዚህ ሀገር መጥተው የእስራኤልን መንግስትና የኢትዮጵያን መንግስት ህብረት ለማጠናከር የእስራኤል ህዝብና የኢትዮጵያን ህዝብ ለማጠናከር ነው የመጡት። ስራው ከመጡ አመት ተኩል ወደ 2 አመት እየሄዱ ነው። ገና ጊዜ አሉት። በቀሪውም ጊዜ ሳክሰስፉል የተሳካ ውጤታማ ስራ እንዲሰሩም የሬኔ ግሌን ምኞቴ ልገልጽሎት ፈልጋለሁ። እግዚአብሔርንም ጠርተዋልና እግዚአብሔር ያሳካሎት፣ የመጡበት ዓላማ እንዲሳካሎት ምኞታችንን እንገልጻለን። በሌላ ጊዜም እንግዲህ እንገናኛለን። እስከዛው ድረስ እንግዲህ ክቡር አምባሳደር አለልኝ አድማሱ ለሰጡኝ ጊዜ እያመሰገንኩት ለክቡራን ተመልካቾቻችን ወገኖች እስካሁን ሳናገር የነበረው ደስ የሚል ውይይት ቆይታ ሳደርግ የነበረው ከክቡር አምባሳደር አለልኝ አድማሱ ጋር ነው። የእስራኤል መንግስት በኢትዮጵያ አምባሳደር ባለሙሉ ስልጣን አምባሳደር ናቸው። እንዲሁም በአፍሪካ ህብረት እንዲሁም በቡሩንዲ ሀገራቸውን እስራኤልን ወክለው የሚሰሩ ናቸው። ለሰጡኝ ጊዜ በጣም አመሰግናለሁ። በሌላ ጊዜም እንደምንገናኝ ተስፋ አደርጋለሁ። እስከዛው ድረስ እንግዲህ ሻሎም እሎታለሁ። እንግዲህ አመሰግናለሁ። ሻሎም እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በዚሁ አጋጣሚ ያው ለመጨረሻ በጣም አመሰግናለሁ። እናንተም ከዚህ ጋር ይሄንን የቃለ መጠይቅ አድርገን የልብ ከልብ የተነጋገር ነው። በጣም አመሰግናለሁ። ለኢትዮጵያ ደግሞ ለኢትዮጵያ ህዝብ ሰላም የሆነ ጊዜ እንዲሆን አሁን ያለንበት ወር አዲስ ዓመት መልእክት ካሉት እንደው በአጋጣሚ አዲስ ዓመት እንግዲህ ወደ አደዩ እየመጣን ስለሆነ አዲስ ዓመት ነው። ነሐሴ አልቆ ጓግሜ ከዛ ይኸው መስከረም እየመጣ ነው። አዲሱ ዓመት የሰላም የጤና የብልጽግና ለህብረተሰቡ ጠቅላላ ለኢትዮጵያ ላለው ሁሉ ሰላም ወርዶ ሰላም ሆኖ ህብረተሰቡ በሰላም የሚኖርበትን ጊዜ እግዚአብሔር እንዲያመጣልን ምኞቴ ነው። አሜን። ክቡር አምባሳደር እግዚአብሔር ያክብርልን። በጣም አመሰግናለሁ። Greetings. This is Diplomatic Corner, and my name is Brooke Hailubesha. Today we have a very special guest, and his name is Mr. Ran Natanzon. He comes from Israel, and he works at the Israeli Ministry of Foreign Affairs. He's the head of innovation and country branding. That's a special field in the area of foreign policy and diplomacy. So, Mr. Ran Natanzon, let me welcome you to our show. Thank you. Thank you to agree as a guest to our Diplomatic Corner. Thank you, sir. Thank you. My pleasure. Thank you. Could you please explain to us the reason for your coming and what you have done and the like? Thank you. So, I'm
Thank you for having me here. I'm very happy to be in Ethiopia for my first time, and for a very good reason is opening the Israel-Ethiopia Innovation Month. This is a month of collaboration in which we're going to share knowledge about innovation, share our experience about the Israeli innovation ecosystem and how we can help to implement it in Ethiopia, to see how we can enhance collaboration between the two countries for joint research, for joint innovation programs, for the better of the people of these two nations. Very good. Thank you. You have shared with us being in Ethiopia is your first time, and we do hope that it will not be your last. How do you feel first, if I ask you? What's your initial findings and readings about Ethiopia? So I'm very excited to be here. Yeah. It's a very beautiful country. Thank you. And I've been around Addis. It's a modern city, very, very well organized. And I would like to see more, but I will have to come for another visit to see more of Ethiopia in my next time. Yeah, I couldn't agree more. We do hope that you'll come back again, sort of a vacation to take a look around the country. Now, getting back to the meeting, the age-old diplomacy, as a Ministry of Foreign Affairs career person working there, the age-old foreign policy and diplomacy is the mouth-to-mouth, person-to-person kind of work. Then with the globalization process, with the prominence of ICT and everything, now we have moved to digital diplomacy. Could you please explain to us, to the audience, the two elements? On the one side, you have innovation, and on the other, you have branding, specifically country branding. What is it? So there is a shift in the world of diplomacy, especially the growing importance of public diplomacy. And public diplomacy puts together a few mindsets. So it first takes one paradigm, and it says that if in the past only government to government could influence policy, we know today that public opinion is a very strong influencer on policy, and also civil society organizations, non-governmental organizations have a strong influence on policy. Second thing is the development of the concept of soft power, meaning today you can bring policy change by means of enhancing cooperation between countries, using tourism, economic power, innovation power, and not only sheer force. And the second concept that puts it together is branding theories that comes from the world of marketing, but today many countries in the world apply the country branding, meaning managing your reputation. Yeah. So this started even before the time of the internet. But today, with the development of social media, we have a very important tool because it allows us to create new messages, and it enables us to have direct conversation with public all around the world, bringing our messages. So when we started the process of country branding of Israel, and we used research methodology, focus groups, we found out that one of the core values of Israel is a spirit of innovation. And this differentiates Israel and gives it uniqueness. So we combine the two different elements, the building of the country brand and the strengthening of the innovation ties of Israel around the world. And I found that innovation diplomacy builds bridges between people. It connects people and strengthens the ties, and it's a very efficient diplomatic tool today. True, very true. Thank you. Branding, when one talks about branding, if I may say so, it has to do with in the corporate world as well, not only in state institutions and the like. When one speaks about Spain or France, Tour Eiffel
might come into the mind, or Rome, the Colosseum might come into the mind. Why? I think we have an image of a certain country in our heads, and that also is branded. So, if I'm not wrong, branding, when we apply it from marketing, when we add it with innovation, when we apply it to states, it means reconfiguring as well as rechanging the image of a country. Would that be right to say? Or to present a better image of a country? Yes, but country branding is not propaganda. Country branding is managing your reputation. It's actually taking ownership on your own story. I have the story of my country. It's actually not one story, it's many stories. And I want to tell the story myself. In the past, I had many other people telling my story, saying who I am, what I am. But I want to tell it myself. And this is important of having a coherent country branding. Okay. Yeah, what I have in mind also is really, if I want to share with you, when one thinks about Ethiopia, the image that Europeans and even in America had in the 70s and 80s was a country in deep problem, a country in poverty, a country in a state of famine and hunger, things like that. That was an image sort of that propels in the mind, wrongly in the minds of other people. But when you come to Ethiopia, it's a different story. Of course, that's the past history of Ethiopia. The same thing about Africa. When one thinks about Africa, one thinks Africa had a lot of poverty, development, social and economic problems, a country that's not independent but dependent, things like that. So would branding be one, say, strategy and tactic of really giving a good perception, but a correct one, of a people, a country, or a continent to the rest of the world? Would that be a good tool that one government can use? Yes, branding is a very good tool, but it's not a substitute for policy. Meaning, today, one of the important parts of the Israeli brand is innovation. But I cannot talk about the innovation if I'm not innovative. So we have the talking about innovation, and we have the innovation ecosystem. And in this means we have a lot of government programs that their goal is to build the Israeli innovation ecosystem and also maintain its excellency of this ecosystem. So this should combine together. You should have a real product and not only a brand. A brand without a good product is not a good brand. It's not effective, it could not be effective. Yes. Okay, good. Let's extend it to social media. We live in a globalized world, as already said, and prominent is social media. People use, starting from little children to adults, they use social media. Can you relate for us branding and the use of say social media in branding and innovation as well? Sure. So social media is a very important part of modern diplomacy today. As I said, it enables us to speak to public around the world directly, even to countries that do not have diplomatic relations with Israel. We create conversation with the people. We want to tell them their story. Our goal is to have diplomatic relations with all countries of the world. And we want people to know what is happening in Israel. Who are the Israeli people? What's our story? So we use a lot of the social media in order to convey these messages. And of course, you have different uses also for reaching global press. You can use the Twitter. You can use Facebook for certain messages. And actually, we're looking into all social media tools, meaning we have today official Instagram of the Ministry of Foreign Affairs. And now we even have a new TikTok for the very younger generation because we want to be able to talk to all different parts of the population. Very true, very true. And you remind me, you know, I have a little smile. You remind me when we talk about Instagram, social media, and of course Facebook and the like, and Twitter. I remember I was in America, of course. I used to live there, and I also go back and forth. Among even presidents have begun
using Twitter accounts and having and having Facebook. The White House has officially, and I'm sure the Knesset, also the parliament, as well as the Israeli government would have, and every member of Congress in America have it, and they effectively use it to present their agenda, what they're doing and everything. And Obama was the first one to start using that in America. And then the last former president, Mr. Trump, of course, of the Republican Party, I believe he had 65 or 66 million followers in Twitter alone. And you talked about policy. Even before policies are formulated, sometimes opinions are even floating around in Twitter accounts. That was observed. His followers, in 1 second, in 1 minute, he writes something, and immediately it will have an impact. So how is the situation in Israel? How do the Prime Minister, the current Prime Minister, or the former BB and other cabinet members, are they doing it like the American system, or are they more careful and laid back? So the social media within internal politics is used to convey messages to the voters and to the internal use of the Israeli public, and you'll see it in all ministries, of course in the political system, but also for building official policies and even for campaigns. And the advantage of social media is, first, it is a two-way conversation, and today in modern communication you need to create conversations, not only to read statements and give messages, but to talk to the public, to let them react to what you're saying. And the other thing is, there is not one message. Today we see a micro-segmenting of the public. It's not one big message for all. You need to adapt each message to your target audience. Particular target audience. Yes. Absolutely. I couldn't agree more. Absolutely. So it's quite a science, and really it's quite an example of how diplomacy and foreign policy have reached very high level. And of course Israel, as one of those trade-setting countries in science and innovation, have this unit at the Ministry of Foreign Affairs, and I'm sure that other states will think about it and use it wisely for their, for so many things. But here again, I agree, nothing can replace the human element. You and I are talking. Am I right, Mr. Ran? Yes. What do you think? There is no replace for in-person meetings. It's important. We still remain humans, and we need this human touch. Exactly. I agree with you. Mr. Ran, from your busy schedule, thank you for giving me this interview. We have to wrap it up because you are expected to go and make your presentation. Thank you for your time. I do hope that your trip now will not be your last trip to Ethiopia, and I do hope to see you in another episode of our program. Thank you. It's been a pleasure speaking to you. Thank you. Shalom. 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 Ladies and gentlemen, that was our program, Diplomatic Corner. Today I had with you Mr. Ran Natanzon. He is from Israel, Ministry of Foreign Affairs. He is the head of innovation and country branding. That's a new trendsetter in the science and art and science of diplomacy and foreign policy. We had a great time, and I'll be coming back again next week with another guest. Until then, I sign off. It's me, Brooke Hailu from Nahu TV. Thank you for watching us.